የአሰብ ኢሹ በሩ የተዘጋበት ኢሹ አይደለም እና ኢንፋክት ኢትስ ዋይድ ኦፕን ዘ ኤሪትሪያንስ ኖው ኢት ኤንድ ዘ ሬስት ኦፍ ዘ ወርልድ ኦልሶ እና አይ ላይክ ዛት ኢትስ ጀስት አ ማተር ኦፍ ዩ ኖው which one is the best option you know እንትን ስለ አሰብ ጉዳይ ድል ለማድረግ በየትኛው መልኩ ማምጣት ይቻላል ነው እንጂ አትመጣም የሚባለው ግን ከጥያቄ ውጪ እንደሆነ በጣም ክሊር በሆነ አቀራረብ ማቅረቡ አይ ላይክ ዳት ኦነስትሊ እና እኔም በጣም ዊዝ ግሬት ኢንትረስት ነው ያነበብኩት እና ኢት ሜክስ ሴንስ ኢትስ ትሩ ያለው የኮሎኒያል እንትን ጀስቲፊኬሽን ሲያቀርቡ ዋይ ዶንት ዩ ሴይ ሃይ እና አውጓዓሉ ደ ታ ኮይኑ ካትም ሻዕብያ ወይ ታይ ባሕሪ ኮይ በዚሕ ካቶም ፍርቁ ሓውን ኣለሕና ማይ ተበዝሐት ሃገባሪ ስዳድ ማይ ኮይ ማይ ኮይ ጉድ ጌርካትም እኒኦ ማይ በዚሕ ካቶም ማይ ኣይታብዝሕታ ኦኬ ኤኒወይ ለማንኛውም አሁን ዲስትራክት ለማድረግ አትሞክር ውስጥ እኛ እንትን አሰብን ለማስመለስ እዛ ጥረት ላይ ነው ያለ ነው እና ዲስትራክሽን ይቅር ዲማርኬት ሲያደርጉ ከተሞቹን ዋና ዋና ከተሞቹን አዝ ማች አዝ ፖስብል አክሰስ ቱ ዘ ሲ ባለበት መልኩ ተመቻችተው ነው እንትን የተደረጉት እና ኢትዮጵያ በዛ the measurement be was said there is no way for any colonial ruler to decide a country the size of Ethiopia to be completely landlocked ብሎ ሊወስን የሚችል colonizer ሊኖር አይችልም የሚለው I like it it's true I agree it doesn't make sense it doesn't make sense በፍጹም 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 ለይዋሃጠልካ ኮይ ጠቅላሉ ለይዋሓጥ ኣልካ እዩ እና እዞም ኣሕዋትና ኔክስት ዶር ልኒኤካትም ሓስውሉታ ዳ ሓስውሉታ ይብለና